አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ ሁሉ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ ረብ አለሚን። እናንተም ሰላም መልካም እንደምትሆኑ አስባለሁ። ኢንሻአላህ ዛሬ በጣም እንግዲህ ትወዱታላችሁ ብዬ አስባለሁ። የሁላችሁም ምርጫ ነው ብዬ አስባለሁ። እንደምታዩት ከርዕሱ ኢንሻአላህ ተዓላ በጣም የምትወዱትን ምርጥ ስራ ነው ይዤላችሁ የመጣሁት ማለት ነው። ሁሉም ሰው እንግዲህ የቤት ባለቤት መሆን ይኖርበታል። ሁሉም ሰው የቤት ባለቤት እንዲሆን ጥረታችን ነው ኢንሻአላህ። ይህን አስመልክቶ እንግዲህ ዛሬ ይዘንላችሁ የመጣ ነው ቪዲዮ፣ በዚህ ጉዳይ የሚያጠነጥን ቪዲዮ ነው ይዘንላችሁ የመጣ ነው። እስከ ቪዲዮ መጨረሻ ድረስ ኢንሻአላህ አብራችሁ እንድትቆዩ በአክብሮት እየጋበዝኩ፣ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ የምንሰራቸው ቪዲዮዎች እንዲሁ በቀላሉ ኖቲፊኬሽን እንዲደርሳችሁ ማድረግ ትችላላችሁ። ከወደዳችሁት ላይክ አድርጉልን። ያስተምራል፣ ሌሎችም ደግሞ መማር አለባቸው። ማንም ሰው እንዲሁ የቤት ባለቤት ሳይሆን ሀገሩን መግባት የለበትም ብላችሁ ደግሞ ቀን አሳሰብ ደግሞ የምታስቡ ሰዎች ለወዳጅ ዘመዶቻችሁ ሼር አድርጉልን። ሀሳብ አሴታችሁን በኮመንት አሳውቁን ማለት ነው። ኢንሻአላህ እንግዲህ ጉንፋን እንዳለን ያለ አልተላቀቀ ማለት ነው። እንግዲህ ይመስለኛል የዝንጀሮ ነው ከች ብሎብኝ ያለ። ያው ለጨዋታው ድምቀት ብዬ ነው። ብቻ እንግዲህ ለድምፅ ለሚፈጠረው ችግር ከወዲሁ ይቅርታ እጠይቃለሁ ማለት ነው። ኢንሻአላህ ተዓላ ውዶቼ፣ አዎ ዛሬ እንግዲህ እንደ መጀመሪያ ከርዕሱ እንዳያችሁት ማንም ሰው እንደተናገርኩትም ማንም ሰው ያለ ቤት ወይንም ደግሞ ስደት ወጥቶ ቤቱን ሳይሰራ ሳያስተካክል ማንም ሰው ሀገር እንዲገባ አንፈልግም። ሁሉም እንደያቅሙ ሰው እንደ ቤቱ እንጂ አይሆንም እንደ ጎረቤቱ በሚለው ወይንም ደግሞ ሰው ባለው መብቃቃት ነው። ሰው ባለው እንግዲህ ትልቅ እርካታ ማግኘት የምንችለው ባለን ነገር መብቃቃት ስንችል ነው። በተለይ በኢስላም በሱና ከሁሉም ነገር በላጩ ባለው ነገር መብቃቃት ነው። ሀብታም ማለት ባለው ነገር መብቃቃት የሚችል ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ሁላችንም ባለን ነገር ደስተኛ ለመሆንና ባለን ነገር ለመብቃቃት ማድረግ ያለብን ነገር ምንድን ነው? አንድ ሰው አንድ ጓደኛችን መቶ ቆርቆሮ ሲሰራ ስላየን የግድ መቶ ቆርቆሮ መስራት የለብንም። አንድ ሰው ብሎኬት ቤት ስለሰራ እኛ ብሎኬት ቤት እንስራ ማለት የለብንም። አንድ ሰው ዘጭ ያለና ያማረ ያበደ ስለሰራ እንዲሁም ደግሞ ውስጡን ውጩን በስሚንቶ አስገርፎ ስለሰነ እንደዚሁ ኳርትዝ ስላሰራ እንደዛ አይደለም ተናግሬ ያለሁ ባለን መርካት ነው። ዋናው ነገር ከኪራይ ቤት መውጣት ነው። ሀገራችን ሄደን ኪራይ ቤት ላይ ከመውደቅ አሳራችን ስንበላ ኖረን እድሜ ልካችን ብዙ እድሜያችን በስደት ዓለም ጨርሰን እድሜያችን ቅርጥፍጥፍ አድርገን ጨርሰን ሀገራችን ገብተን ከዛ ላይ ሲደመር ከእንቅርት ላይ ጀሮ ደግፍ ደግሞ ያለ ቤት ደግሞ ሄዶ ኪራይ ቤት መውደቅ በጣም ከባድ ነው። ስለዚህ ማንም ሰው ኪራይ ቤት መውደቅ የለበትም። 30 ቆርቆሮ ምርጥ ቤት መስራት ይችላል። 30 ቆርቆሮ ምርጥ ቤት ሰርቶ ፏዘና ብሎ መኖር ይችላል። 30 ቆርቆሮ ለመስራት እንደዚች አይነት ክሽን ያለች ቤት የግድ እቺ በብሉኬት ናት። በብሉኬት መሆን አይጠበቅበትም። አቅሙ ያለን እንደዚህ ልንሰራ እንችላለን። አቅሙ ከሌለን ደግሞ በዚች አይነት ስታይል ሆና ክሽን ያለች 30 ቆርቆሮ መስራት እንችላለን። 30 ቆርቆሮ ደግሞ ይዤላችሁ የመጣሁት ውስጡን በጅብሰን አሰርተን ኮርኒስ አሰርተን በደንብ ሆኖ ታቹ ልሾ ተሰርቶ በአማረ ሁኔታ ውጩ ደግሞ በጭቃና በጭቃ ተመርጎ በጭቃ ተለስኖ ዘይት ወይም ደግሞ የውሃ ቀለም ተቀብቶ ከዛ በኋላ የዘይት ቀለም ወይም የውሃ መከላከያ ማለት ወጨፎ ዝናብ ሲመጣ አንጥሮ የሚመልስ ተደርጎም ሊያስቀባና ሊያሰራ የሚችል ቤት ሲሆን፣ ሁለተኛው ደግሞ ውጩን ውስጡ ተመሳሳይ ሆኖ በውጭ በኩል ግን በግርፍ ተገርፎ በስሚንቶ ተለስኖ ቀለም የተቀባ በሁለት ሂሳብ ነው ይዤላችሁ የመጣሁት ማለት ነው። ኢንሻአላህ እስከ ቪዲዮ መጨረሻ ድረስ አሁንም አብራችሁን ቆዩ ማለት ነው። እሺ ከዛ በፊት አንዲት እህታችን የጠየቀችው ወሳኝ ጥያቄ አለ። ይህን ጥያቄ ለሁላችሁም አስተማሪ ስለሆነና ላልፈው ስላልቻል ወይም ደግሞ በሌላ ቪዲዮ ይዤ መምጣት እንግዲህ ትንሽ ራቅ ስለሚልብኝ የግድ አሁኑ በዚህ ጉዳይ መልእክት ማስተላለፍ አለብኝ። ወንድሜ ደሴ ውስጥ ህገወጥ ቦታ ልገዛ አስቤ ነበር፣ ምን ትመክረኛለህ ነው የሚለው። በጣም ወሳኝና አንገብጋቢ ጥያቄ ስለሆነ አልመለሰልኝም ብላ ፔናልቲ ቦክስ ውስጥ እንድትገባ አልፈለኩም፣ ወይንም ደግሞ ህገወጡን ሳንቲማ እንድትከስር ስላልፈለኩ ነው አሁን በዚህ ላይ ይዤላችሁ የመጣሁ። ይቅርታ ጠይቃለሁ። እህቴ እዚህ ጋር በጣም በጣም ልዩ ትኩረት እንድታደርግ ይፈልጋለሁ። አንቺ ብቻ ሳትሆኚ ይህን ቻናል የምትከታተሉ ሁላችሁም የጨረቃ ቦታ ያልገዛችሁ ሰዎች ከዚህ በኋላ የጨረቃ ቦታ ለመግዛት የምታስቡ
ሰዎች በጣም ጥንቃቄ ማድረግ አለባችሁ ጥንቃቄ ማድረግ አለባችሁ ጥንቃቄ ማድረግ አለባችሁ። የፈለገው ነገር ይሁን ኃላፊነቱን እንወጣለን እንወስናለን። የፈለገው ነገር ቢመጣ ጉዳዩን ለመቀበል ዝግጁ ነን ብላችሁ ምታስቡ እንኳን ቢሆን ካገኘን አገኘን ካላገኘን ካጣን ደግሞ የራሱ ጉዳይ ሐስቡና ረቡና ብላችሁ እንኳን ምትገቡበት ቢሆን ከዛ ቦታ ላይ ቤት ልትሰሩ መቻላችሁና ለመቻላችሁ ማረጋገጥ አለባችሁ። በአሁኑ ሰዓት ከባድ የሆነ ያለው ነገር የጨረቃ ቦታ መግዛቱ ወይንም ደግሞ ሪስኩን ሙሉ ኃላፊነቱን ወስዶ በከስረም ልክሰር ካገኘው አገኘው ቹዘበስ እንደ ፍላጎት ነው። እድሉ ካለን እናገኘዋለን፣ እድሉ ከሌለን ደግሞ እናጣዋለን። ባይ ቻንስ በሚሉት ማለት ነው። ያን አስበን እንኳን ብንገዛ ማሟላት ያለብን ፕሮሰስ አለ። ያ ፕሮሰስ ምንድን ነው? ከገዛነው ቦታ ላይ ቤት መስራት እንችላለን አንችልም? ይህን ማረጋገጥ አለብን። አሁን በጣም ብዙ ቦታዎች የጨረቃ ቦታ እየተሸጡ እየተቸበቸቡ ነው ያለ። የተሸጡ የተቸበቸቡ ቦታዎችም ክፍት ቦታዎችም አሉ። ነገር ግን ቤት ይሰራ ሲባል በከባቢው የቆርቆሮ ድምፅ ኳ ካለ፣ የቢስማር ድምፅ ኳ ካለ በከባቢው ደንብ አስከባሪዎች ነው የሚከቡት። ስለዚህ ኃላፊነቱን ወስደሽ ወስነሽ እንኳን መግዛት አለብኝ ብለሽ ብታስቢ በመጀመሪያ መሰራት ይችላል አይችልም የሚለውን ነገር እሳቤ ውስጥ አስገቢ፣ ጠይቂ፣ ሙሉ ኢንፎርሜሽኑን አጣሪ። አንቺን ብቻ ሳትሆኚ ውድ የቻናል ቤተሰቦች ልትገዙ ያሰባችሁ ኃላፊነቱን ወስዳችሁ የምትገዙ ከሆነ ያ ጉዳይ ከመሆኑ በፊት ወይንም ከመግዛታችሁ በፊት መሰራት ይችላል አይችልም። ምክንያቱም የተሰሩ የጨረቃ ቤቶች እንዳሉ ሆነው ከዚህ በኋላ አዲስ ቤት መሰራት የለበትም የሚል አዋጅ ወጥቷል። በብዙ ቦታዎች ተግባራዊ የሆነ ነው። ከዚህ በፊት ነግሬያችኋለሁ። እኔ በራሴ ጉዳይ ነግሬያችኋለሁ። መረጃውን ከነ ማስረጃው አቅርቤላችኋለሁ። መሰራት አይችልም መሰራት አይችልም ተብሎ በጨለማ በሌሊት ሲሰራ አደረ ብዬ ነግሬያችኋለሁ። ስለዚህ ይህን ጥንቃቄ ውስጥ እንድታስገቡ ፈልጋለሁ ማለት ነው። አሁን ወደ ዋናው ጉዳያችን ሄዳለን። ያችን ጉዳይ ደግሞ 30 ቆርቆሮ ይዘች አይነት ክሽን ያለች ቤት ለመስራት ስንት ብር ያስፈልገናል ነው የሚለው። ኦኬ በመጀመሪያ እቺን ቤት 30 ቆርቆሮ ቤት ናት። እንደነገርኳችሁ መጀመሪያ ላይ ከውስጥ ቤቱ እንጨቱ ይቆማል፣ ቆርቆሮ ይመታል። 30 ቆርቆሮ ማለት መጠነኛ መጠነኛ ወይንም መካከለኛ መካከለኛ ሁለት ክላሶች ይወጡታል። ያ ማለት አንዱ ክላስ 15 ቆርቆሮ አንዱ ክላስ 15 ቆርቆሮ ማለት ነው። ያ ደግሞ ከስደት ተመልሰን ለመኖሪያ በቂያችን ነው። ግድ በቅንጦት ይሄኛው ሳሎን ቤት፣ ይሄኛው መኝታ ቤት፣ ይሄኛው እንግዳ ማረፊያ ቤት፣ ይሄኛው ባኞ ቤት፣ ይሄኛው ሻወር ቤት፣ ይሄ የሻወር ገንዳ መቀመጫ ግድ አይደለም። ይሄ ሞልቶ ሲደላ። ስለዚህ በደንብ አድርገን ዘመናዊ አድርገን አሰርተን የግድግዳ ጅብሰን አሰርተን ቀለም አስቀብጠን ውስጡን እንዲሁም የውስጥ በር አንድ በር አሰርተን የፕላስቲክ ኮርኒስ በምርጥ ሁኔታ በምንፈልገው ዲዛይን አሰርተን ምርጥ የሆነ ውሃ ልክ በስሚንቶ አሰርተን ውጩን በጭቃ አስመርገን በጭቃ አስለስነን ቀለም ተቀብቶ ከቀለም በኋላ የግድግዳ ቀለም ወይንም ደግሞ የዘይት ቀለም የሚሉት አለ። ዝናብ በሚመጣ ሰዓት፣ ወጨፎ በሚመጣ ሰዓት ቤታችን እንዳያጠቃው የተመረገው ምርጊትና ልስኑ እንዳይበላሽ ልብስኑ ተበላሽቶ ቤታችን እንዳይጎዳው የዘይት ቀለም ወይንም ደግሞ የጋዝ ቀለም የሚባል ውሃ መከላከያ አለ። ማንኛውም አይነት ውሃ ሂዶ ቢያርፍበት ኮልል አድርጎ የሚሰድ ማለት ነው። ውጭ በኩል ከቀለም ከቀባን በኋላ በድጋሚ የዘይት ቀለም ወይንም ደግሞ የጋዝ ቀለም እንቀባዋለን። አበቅ እንደዛ አድርገን የቤት ባለቤት መሆን እንችላለን። አቅሙ ሲኖረን ከዛ በኋላ ሀሪፍ የሆነ ነገር ሌላ ያማረ ነገር በምንፈልገው ስታይል የምንፈልገውን ያክል ግዝፈት እንሰራና ከዛ ቦታኛ እንቀመጥና የተሰራችውን ቤት ማከራየት እንችላለን ማለት ነው። ቦታው እስካለን ድረስ ሁሉም ነገር በጣም ቀላል ነው። እሺ አሁን እንደዚች አይነት አሁን የነገርኳችሁን ቤት ለመስራት ስንት የኢትዮጵያ ብር ያስፈልገናል? አበቅ ከ150 ሺህ ብር እስከ 160 ሺህ ብር አሁን ባለው በዋጋ ታሪፍ ፏክሽን አድርጎ መስራት ይቻላል። ይችን ቤት የምትሰራትን አይነት ስታይል ያላት ቤት ማለት ነው። እሺ ውጩን በጭቃ ስለስነን አስመርገን ዘይት ቀለም አስቀብተን እንደዚህ ከጨረስን ውጩን በስሚንቶ ሽቦ አስወጥረን በስሚንቶ አስገርፈን በስሚንቶ አስለስነን ከዛ ቀለም ለመቅባት ስንት ያስፈልገናል ሙሉ ቤቷን ለመስራት? ኦኬ ይህ ደግሞ
እስካሁን የነገርኳችሁ ነገር እንዳለ ሆኖ ውጩን በግርፍ አድርጎ በስሚንቶ አስለስኖ የዚች አይነት ቤት ክሽን ፏ አድርጎ ለመስራት በአሁኑ ሰዓት ወይንም አሁን ባለው የዋጋ ግሽፈትና የዋጋ ንረት መሰረት ከ216000 ኢትዮጵያ ብር እስከ 225000 ኢትዮጵያ ብር ድረስ ኢንሻአላህ በአላህ ፍቃድ ተጨርሳለች በያስባለሁ። ወዶቼ ፕሮግራሚን እንደምትወዱት ወይንም ደግሞ እንደወደዳችሁት በአላህ ፍቃድ ተስፋ አድርጋለሁ። በሌላ ተመሳሳይ ፕሮግራም ባማረ በዘነጠና እንዲሁም ለእናንተ በሚስማማ መልኩ ክሽን አድርገን ይዘንላችሁ እንመጣለን። ከወደዳችሁት ላይክ አድርጉ፣ ያሰማል ብላችሁ ካሰባችሁ ሼር አድርጉ፣ ሐሳብ አስተያየታችሁን በድጋሚ በኮሜንት አሳውቁ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።